የኢትዮጵያ መንገድ ደህንነት መድህን ፈንዳ አገልግሎት ከሚመለከታቸው ባለድርሻ አካላት ጋር በመሆን በምስራቅ የአገሪቱ አካባቢዎችና ሐረር ከተማ በመገኘት የተሽከርካሪዎች የሶስተኛ ወገን የመድህን ሽፋን፣ የቦድሎ መንጃ ፍቃድና ሌሎችንም ተዘዋውሮ የመስክ ምልከታ አካሂደዋል። በሐረር ከተማ የሚገኘው በተለምዶ ሸዋበር ተብሎ የሚጠራው መናኸሪያ ወደ ድሬዳዋ፣ ጅግጅጋ፣ አዳማና አዲስ አበባን ጨምሮ በምስራቅ ሐረርጌ ዞን ለሚገኙ 8 ወረዳዎች የህዝብ ትራንስፖርት አገልግሎት የሚሰጥ ነው። በዚህም በቀን እስከ 200 የሚደርሱ ተሽከርካሪዎች ከመናኸሪያው ይወጣሉ። የትራንስፖርትና ሎጂስቲክስ ሚኒስቴር ተጠሪ የሆነ የመንገድ ደህንነትና መድህን ፈንዳ አገልግሎት የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ ሀምዚያ ጀማል እንዳሉት በምስራቅ የአገሪቷ ክፍል የትራፊክ አደጋ ለመቀነስ በመንገድ ደህንነት ላይ የሚከናወኑ ስራዎችን መመልከታቸውን ገልጸዋል። በአካባቢውም አንዳንድ አሽከርካሪዎች ሶስተኛ ወገን የመድህን ሽፋን፣ ቦሎና ሌሎች መሰል ነገሮችን ሳይለጥፉም እንደዚሁም የተሽከርካሪ የቴክኒክ ምርመራ ሳያደርጉም እንደሚንቀሳቀሱ መገንዘብ ችለናል ብለዋል። የተሽከርካሪ ባለንብረቶችና አሽከርካሪዎች ህግ እንዲያከብሩ ህብረተሰቡን ጨምሮ ባለጉዳዮቹም በሙሉ ተባብረው የቁጥጥርና እርምጃ ስራው ሊጠናከር ይገባል ብለዋል። አንድ አሽከርካሪ ሶስተኛ ወገን ሳይለጥፍ ቦሎ የቴክኒክ ምርመራ ሳያደርግ ወደ መንገድ የሚወጣበት ሁኔታ ነው ያለ። አንድ አሽከርካሪ ደህንነቱን ሳያረጋግጥ ወደ መንገድ ወጣ ማለት ለትራፊክ አደጋ ተጋላጭ ሆኗል ማለት ነው። ስለዚህ እንደዚህ አይነት ችግሮች ደግሞ መቀጠል የለባቸው፣ መቆም አለባቸው። ምናልባትም ህብረተሰቡ መታገል አለበት። ቴክኒክ ምርመራው ያልተደረገ መንገድ ላይ ወጥቶ ለመነዳት ብቁ ያልሆነ አሽከርካሪ ማለት ነው። ስለዚህ እንደዚህ አይነት ችግሮችን በሰፊው እያየን ያለ ነው አሁን ባረግነው ድንገተኛ የቁጥጥር ስራችን ማለት ነው። ቢሮውና የክልሉ ትራፊክ ፖሊስ ችግሩን ለመፍታት እቅድ አውጥተው የተለያዩ ስራዎች ቢከናወኑም አካባቢው ሰፊ በመሆኑም የሚፈለገውን ውጤት ማምጣት ላይ ክፍተቶች አሉ የሚሉት ደግሞ በሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ደህንነትና መድህን ፈንድ ዳይሬክተር አቶ ሽመልስ በለጠ ናቸው። የሐረሪ ድሬዳዋና ምስራቅ ሐረርጌ ዞን ትራንስፖርት ቢሮ በጋራ ስራ መጀመሩንና ይህም ተጠናክሮ እንደሚቀጥል ተናግረዋል። ከክልሉ ትራፊክ ፖሊስ ኮሚሽን ጋር የመንገድ ደህንነት ዳይሬክቶሬታችን ተባብረን ብዙ በርካታ ስራዎችን ግንዛቤ በመስጠት በተለይ ይሄ ደንብ ማስከበሩን ተቀናይተን እንሰራለን። ግን ያለን ኃይልና ያለን አቅም ይሄ ኮሪደሩን ለመሸፈን ባለን ሁኔታ በቂ አይደለም። በጋራ ቅንጅታዊ አሰራር ሶስቱም አጎራባጭ ክልል አንድ ላይ ተነጋግሮ አጠናክሮ የመስራት ሁኔታ ነው። ያንን ደግሞ ጀምረነዋል ስራውን። ወደፊት የተሻለ ነገር ሊኖር ይችላል የሚል ሀሳብ አለኝ። በቢሮው የሸዋበር መናኸሪያ ቁጥጥር አስተባባሪ አቶ ዳዊት አለሙ በበኩላቸው አሽከርካሪዎችና የተሽከርካሪ ባለንብረቶች ያቋቋማቸው ማህበራት ላይ ግዴለሽነት ይታያል ብለዋል። ከዚህም የተነሳ የቁጥጥር ስራው ባለመጠናከሩ ተሽከርካሪዎች የቴክኒክ ምርመራ ያለማድረግ፣ ሶስተኛ ወገን የመድህን ሽፋን፣ ቦሎና ሌሎችንም ሳይለጥፉ የመንቀሳቀስ ጉዳዮች ይታያሉ ብለዋል። ችግሩን ለመፍታት ባለፉት 15 ቀናት አንድም አሽከርካሪም ሶስተኛ ወገን የመድህን ሽፋን፣ ቦሎና ሌሎችን ሳያሟላ ህዝብ ጭኖ እንዳይንቀሳቀስ እየተደረገ እና ይህንን መመሪያ በጣሱ አሽከርካሪዎች ላይም እርምጃ እየተወሰደ ይገኛል ብለዋል። ወደፊት ለመቅረፍ ይህን ነገር ማለት አሁን የጀመረው በዚህ በ15 ቀን ውስጥ የጀመረው ነገር አለ። አንድ የጀመረው ነገር አንድም ተሽከርካሪ እዛች ጋር እንደምታዩት ማለት ይህን ታፔል ላይ ተከለው ደረጃ ለጥፎ አንድ ሶስተኛ ወገን ኢንሹራንስ፣ ቦሎ፣ ታርጋ፣ አሽከርካሪው ደግሞ መንጃ ፍቃዱን ዩኒፎርም አሟልቶ የሚገባበትና የሚጭንበት፣ ሁለተኛ ነገር ደግሞ በሚወጣው የስምሪት መርሃ ግብር መሰረት ማለት እየታየ ማለት በመስመሩ እየታየ እንዲጭን እያደረግን እየሰራን ነው። ይህ ብልሹን አሰራር ለመቅረፍ አንዱ መንገዳችን ይሄና ይሄ ብቻ ነው። የፌዴራል የመንገድ ደህንነትና መድህን ፈንድ አገልግሎት ቡድን ከሰሞኑ በምስራቁ የአገሪቷ ክፍል በመጓዝ በድሬዳዋና ሐረር የመስክ ምልከታ እያደረገ ሲሆን በጅግጅጋ በጭሮና በምስራቅ ሐረርጌ ዞንም ተመሳሳይ የመስክ ግምገማ ማድረጉ ታውቋል።